አባይ ሰሞነኛው የሱዳንና የግብጽ ሽርጉድ በጋዜጠኛ ሳዲቅ አህመድ። መሆኑ የአረብ ሀገራት ትብብርና የኢትዮጵያ ቁርጠኝነት በአባይ ጉዳይ ምን ይመስል ይሆን? ተከታተሉን። የአባይን ጉዳይ አስመልክቶ ስግብግብነት ተብሎ የሚገለጸውን የግብጽ አቋም ሱዳን ሙሉ ለሙሉ አለመደገፏም ይታወቃል። ይህ በምትጎራበታቸው ሁለት ሀገራት መካከል ሚዛናዊ ፖሊሲ ለመከተል ያደረገችው ጥረት ወይስ ስልታዊ የሱዳን ወቅታዊ አቋም ይሆናል የሚለው በግልጽ ባይታወቅም ኢትዮጵያውያን የሱዳንን አጋርነት በጸጋ ተቀብለውት ደስታቸውን ሲያሽጎደጉዱ ተስተውሏል። በሳምንቱ መገባደጃ ላይ ወደ ግብጽ ለሁለት ቀን የሥራ ጉብኝት ያቀኑት የሱዳን ሉዓላዊ ምክር ቤት ምክትል ሊቀመንበር ሌተናል ጄኔራል መሐመድ ሐምዳን ዳልጎም ከግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ጋር ተወያይተዋል። ሁለቱ ባለስልጣናት የኢትዮጵያን ታላቁ ህዳሴ ግድብ አስመልክቶ መነጋገራቸው ነው በሰፊው የተዘገበው። ለመሆኑ የአረብ ሊግ እጅ ጥምዘዛስ ምን ይመስላል? 22 አባላት ያሉት የአረብ ሊግ ሙሉ በሙሉ በሚያስብል መልኩ ግድቡን አስመልክቶ ከግብጽ ጎን መቆሙን በየካቲት 26 2012 ባደረገው ስብሰባ ላይ ይፋ አድርጓል። ሱዳን በአረብ ሊግ አቋም የማትስማማ መሆኗን ካሳወቀች ሳምንት እንኳን ሳይሞላው የሀገሪቱ ሉዓላዊ ምክር ቤት ምክትል ሊቀመንበር ሌተናል ጄኔራል መሐመድ ሐምዳን ዳልጎም ከፕሬዝዳንት አብዱል ፈታህ አልሲሲ ጋር ተገናኙ። ከዚያም አልፎ ግብጽና ኢትዮጵያን የማደራደሩን ኃላፊነቱን ሱዳን ተወስዳለች ሲሉ ጄኔራሉ መናገራቸውን ዋሽንግተን ፖስት መጋቢት 6 2012 ዘግቦታል። ለመሆኑ የካይሮና የካርቱም ዲፕሎማሲያዊ ሽርጉድ ከቶ ለምንና እንዴት? ካይሮና ካርቱም የሁለትዮሽ ደህንነት ትብብሮች ላይ ተወያይተዋል። ከቀናት በፊትም ማለትም በየካቲት 30 2012 የሱዳን ሉዓላዊ ምክር ቤት ሊቀመንበር ጄኔራል አብዱል ፈታህ ቡርሃንና ምክትላቸው ሌተናል ጄኔራል መሐመድ ሐምዳን ዳልጎም በተለያየ ጊዜ ከግብጹ ጠቅላላ የደህንነትና የመረጃ መስሪያ ቤት አስተዳዳሪ አባስ ካሚል ጋር መገናኘታቸውን የሱዳን የመገናኛ ብዙሃን ዘግበዋል። በካይሮና በካርቱም መካከል የሁለትዮሽ ውይይትን ለማድረግ የልዑካን ቡድኖች በተደጋጋሚ ይመላለሳሉ። አገራቱ የትብብርና የአብሮነት መልእክቶችንም ይለዋወጣሉ። የጉርብትና ቃል ኪዳንንም ሲያድሱ ይሰማል። በየካቲት 30 2012 የሱዳኑን አብዮት አቀንቃኝ የሆኑትን ጠቅላይ ሚኒስትር አብደላ ሐምዶክ ላይ የግድያ ሙከራ በመደረጉ ሳቢያ ኢትዮጵያና ግብጽ ከሱዳን ጎን እንደሚቆሙ በይፋ አሳውቀዋል። የግድያ ሙከራውን ተከትሎም ግብጽ ለሱዳን ጉዳዮች የሞግዚትነት ሽርጉድን ማሳየትም ጀመረች። ሱዳን አሜሪካ ያላጠናቀቀችውን የአባይ ግድብ እሸመግላለሁ ብላ መነሳቷም ከአረብ ሊግና ከባህረ ሰላጤው አገራት በሚደርስባት ሁነኛ ግፊት ነውን ወይስ ለቀጠናው በጎ አስባ የሚለው ጥያቄ ሊነሳም ግድ ይለዋል። ዘመንን ያስቆጠረው አምባገነናዊ ወዳጅነት። ሱዳንን ለሰላሳ ዓመታት የመሩት የቀድሞ መሪ ጄኔራል ዑመር ሐሰን አልበሽርና ሟቹ የግብጹ ፕሬዝዳንት ሁስኒ ሙባረክ አምባገነናዊ ሥርዓታቸውን ለማስቀጠል ስልታዊና ድንበር ዘለል ትብብር ያደርጉ እንደነበር ይታወሳል። ባለፉት ዓመታቶች በግብጽና በሱዳን ውስጥ የለውጥ አብዮት ቢከሰትም የሀገራቱ የጦር ኃይላት ግን የሥልጣን መንበሩ ላይ እንደተሰየሙ ነው። አስርተ ዓመታትን የተሻገረም ቁርኝት እንዳላቸው መረጃዎች ይጠቁማሉ። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ላይ የተደረገ ግድያ ሙከራ የሱዳንን ለውጥ ለማሰናከል የተደረገ ሙከራ ቢመስልም፣ ነገር ግን ሱዳን አባይን አስመልክቶ ለአረብ ሊግ ፍርደ ገምድል ውሳኔ ጀርባ በመስጠቷ የሱዳን አዲሱ ካቢኔን ለመነቅነቅ ወይም አጎብዳጅ አመራርን ፈልቅቆ ለማውጣት የተደረገ ሙከራ ቢሆንስ የሚለው ጥያቄ ከውይይት ጠረጴዛዎች ላይ ዛሬም ድረስ አልተነሳም። የለውጥ ቀመኛዋ የተባበሩት አረብ ኤሚሬትስ። የተባበሩት አረብ ኤሚሬቶች በኢትዮጵያ ለውጥ ላይ ከ3 ቢሊዮን ዶላር በላይ አርከፍ ክፋል ልታሳካው መጣሯን የሚደግፉ ቢኖርም
ድጋፉ ግን የምጸት ነው የሚሉም በርካቶች ናቸው። አቡዳቢ በአረብ ዓለም የሚከሰቱ ለውጦችን ቆርጠምጠም ማርጋ ይበላች የለውጥ አሳነባሪ መሆኗን የሚደሰክሩ የመካከለኛው ምስራቅ ዜጎች የትየለሊ ናቸው። የሱዳኑን ህዝባዊ አብዮት ብሎ መፈንቅለ መንግስት እውን ከሆነ ከ40 ቀናት በኋላ በግንቦት 18 ቀን 2011 የሱዳን የሽግግር መንግስት ፕሬዝዳንት የነበሩት ጄኔራል አብዱል ፈታህ ቡርሃን ግብጽን ጎብኝተው ሲያበቁ በቀጥታ ወደ ተባበሩት አረብ ኤሚሬቶች ማቅናታቸው ይታወሳል። ሱዳን በለውጥ ሂደት ውስጥ በነበረችበት አጣብቂኝ ወቅት የአቡዳቢ መሪዎች 3 ቢሊዮን ዶላር መጅረት ታርገው ስጦታ መስጠታቸው ማይረሳ። የሱዳንን ለውጥ ለማደናቀፍ ኤሚሬትስና ሌሎች አጋሮች ቡድኖቿ ወደነሱ የሚመጡ መልእክተኞችን በመቀበል የተቻላቸውን ሁሉም አድርገዋል፣ ግን አልተሳካም ይላሉ ታዛቢዎቹ። በሱዳን ህዝብ ያላሰለሰ ቁርጠኝነት ተቃዋሚውና የወታደር ኃይሉ ጥምር መንግስትም ለመመስረት በቅቷል። የአባይን ጉዳይ በተመለከተም የአረብ አገራት ግብጽን ሚዛናዊ በሆነ መልኩ ሳይሆን በደመ ነፍስ የሚደግፉ ናቸው። ይህንኑ ድጋፍ የሚሾፍሩት አቡዳቢዎች ቢሆንም የሁለቱ አገራት ተቀናቃኝ ሆነችውና ራሷን ከባህረ ሰላጤው አገራት ህብረትም ከአመታት በፊት ያገለለችው ኳታር እንኳን ብትሆን የዚሁ የደመ ነፍሱ ድጋፍ አካል ናት። የባህረ ሰላጤው አገራት ረብጣ ዶላር ኤርትራን ጨምሮ ኢትዮጵያን በሚያዋስኑ አገራቶች ላይ ይርከፈከፋል። የዶላሩ ፍሰት ወደ ናይል ተፋሰስ አገራትም የሚዘልቅ በመሆኑ የኢትዮጵያ የቤት ስራም ብዙ መሆኑን መካድ አይቻልም። ደፋርና ጭስ መውጫ ያጣም። ኢትዮጵያ የወሰደችው ቆፍጣና አቋም ዋጋ የሚያስከፍል ቢሆንም 110 ሚሊዮን ህዝብ ከተባበረ በሚከፈለው ዋጋ ላይ ታላቅናሽ እንደሚኖር እሙን ነው። የአሜሪካና የዓለም ባንክ የመዋለ ንዋይና የዲፕሎማሲያዊ ቁንጥጫም ይቀጥላል። የግብጽ ደመነፍሳዊ ተባባሪ ሆነችው ኤሚሬትና አጋሮቿም አጋራችን ነው ከሚሉት የአብይ አስተዳደር በሰጡት ልክ መቀበል የሚፈልጉት ነገር መኖሩም ጋድ ነው አይካድም። በመስከረም 30 2011 ካይሮ ውስጥ በማያውቁት አረበኛ والله والله በፍጹም አንጎዳችሁም ሲሉ በዲፕሎማሲያዊ ምርቃና መሃል ላይ የገቡት ዶክተር አብይ አህመድ والله መሃላን ዋጋ ከፕሬዝዳንት አብዱል ፈታህ አልሲሲም እየተጠየቁ ይገኛሉ። የሀገር ውስጥን ያለመረጋጋት ግፊትና የአባይን ወንዝ የኛ ብቻ ማለት የሚሹት ደመነፍሳዊ አረብ ሀገራት ጫና ተቋቁሞ በሉዓላዊነት መቀጠሉም የጋራም ኃላፊነታችን ሆኗል። አሁን ከሰከነው የመንደር ፌሽታ ባሻገር ሙሉ መንግስታዊ መዋቅርን ተጠቅሞ ተቃዋሚዎችን በማመናመን ራሱ በራሱ ያገነነውን ብልጽግናን ለኢትዮጵያ ህዝብ ብቸኛ አማራጭ ያደረገው ጠቅላይ ሚኒስትር ዶክተር አብይ አህመድና አመራሩ ሰከን ብለው የህዝቡን የልብ ትርታ ካላዳመጡ ለኢትዮጵያ ጥላቶች መፈንጠጃ መሆኑ አይቀሬ ነው ይላሉ ታዛቢዎች። በህግ ኢህአዲግ ነገር ግን በቅጽል ስሙ ብልጽግና ከጊዜያዊ ፖለቲካዊ ጥቅም ይልቅ በብሔራዊ ጥቅሞቻችን ላይ የህዝብን ድጋፍ በማቀናጀትና ከተቃዋሚዎች ጋር በመተባበር በኢትዮጵያ ላይ የሚደረገውን ከበባ ሊያመክንም ይገባዋል። አሻግሬ የተፋበትን የማሻገር ፍኖተ ካርታን መፈለግ አለበት። አሻግሬ የሚል ቅጽል ስም የተሰጠው ጠቅላይ ሚኒስትር አብይ አህመድና መንግስቱ የማሻገር ውሉ የተፋበት ቢመስልም የለውጥ ቀማኛና ለውጥን እንክት የሚያደርጉት ከኤሚሬትና አጋሮቻቸው ገንዘብ ተቀብሎም ሲያመጣ 4 ኪሎ ቤተ መንግስት ውስጥም ቡናን በሲኒ ተገባብዞ ለኦሉን በመኪናው ጋቢና ሰይሞ በዲፕሎማሲያዊ ሞቅታ መኪና ሲነዳ ለመሆኑ ምን ነበር የተባባሉት የሚለው ጥያቄም መልስ ያሻዋል። በሱዳን ዘፈንና በግብጽ ፊልሞች የተዘናጉት ኢትዮጵያውያን የግብጽ መሪዎች ቢቀያየሩም አስተዳደራዊ ህጹጾቻቸውን ለመሸሸግ ኢትዮጵያን ስጋት አድርገው ማራገባቸውን አይተውም። ለምሳሌ በግብጹ የቀድሞ ፕሬዝዳንት ሁስኒ ሙባረክ ላይ ከግብጽ ከሱዳን በመጡ ተቀናቃኞቻቸው በሰኔ 19 1987 አዲስ አበባ ውስጥ የግድያ ሙከራ መደረጉን ተከትሎ ግብጽ የተወሰኑ የአረብ ሀገራትን በማስተባበር የአፍሪካ አንድነት ህብረት ዋና መስሪያ ቤት ከአዲስ አበባ እንዲነሳ መሞክሯም ይታወሳል። ግብጽ
ከጉራ ባለፈ ድንበር ተሻግራ ኢትዮጵያን የማጥቃት አቅም አላት ለማለት ባያስደፍርምና ባይቻልም ነገር ግን የውክልና ወይም የተለኮ ሴራ ለማከናወን ሱዳንን ጨምሮ የኢትዮጵያና ጉራባች አገሮች በመንግስት ውቅና በሌለው ሶስተኛው ወገን በኩል አትሞክረው ማለት ግን አይቻልም። የሱዳንና የግብጽ ሰሞነኛው ከከኝ ለከክል አይነት ዲፕሎማሲያዊ ሽርጉድ በጥርጣሬም ሊታይ ይገባዋል። ኢትዮጵያውያን ከሚያንጎራጉሯቸው ሰበርታን ከመሳሰሉት የሱዳን ዘፈኖች ወይም ከሚመለከቷቸው የግብጽ ፊልሞች ባሻገር ካይሮና ካርቱም ኢትዮጵያን የባህር በር አልባ ለማድረግ ከሻዕቢያና ከህወሓት ጋር ተመሳጥረው ፈጽመውት የነበረውን የጣልቃ ገብነት ጋብቻም የተዘነጋ ይመስላል። እንደማጠቃለያ ኢትዮጵያ ድንበሮች ከመጨውም ግዜ በበለጠ ጥብቅ ቁጥጥር ሊደረግባቸው ይገባል። መለዮ ለባሹ ወይም መከላከያ ሰራዊታችን የፖለቲካ ፓርቲ መጠቀሚያ ሳይሆን ዘላቂ ሆነን የኢትዮጵያ ጥቅም የማስከበር ቁርጠኝነቱን ማዳበር አለበት። አገሪቷ ውስጥ ከውጭ የመጡ ጸጉረ ልውጦች ሲስተዋሉ ጥብቅ ሆነ መንግስታዊም ሆነ ህዝባዊ ክትትል ሊደረግባቸው ይገባል። ህዝብ አገሩን ለመጠበቅና ሰርገ የሚገቡ የውጭ እጆችን ጠምዝዞ ለማስወጣት በነስር አይኑ ነገሮችን ሊቃኝ ይገባል። ያብየ መንግስትም ቢሆን ቅሞት የመረቀነበት ጭብጨባ ጎርፎኖ ሳይጠራርገው በፊት ሰከን ረጋ ብሎ ነገሮችን ሊመለከት ይገባል። መንግስት ቁመናውን በተከፋይ ካድሬዎቹና በወዶ ገባሽ ቃባጮች ብቻም ሳይሆን በሚቀናቀኑት የማህበረሰብ ክፍሎች በኩል ሊፈትሽ ግድ ይለዋል። ግብጽ በአረብ ሊግ ውስጥ ጫናን በመፍጠር በመታገኘው ትብብር ሱዳንን አሰልፋ በኢትዮጵያ ላይ ከበባውን ከማጠናከሯ በፊት 110 ሚሊዮን ክንዶች በመተባበር የሀገሪቱን ብሔራዊ ጥቅም ሰላም ብሎም ደህንነትና እድገትን እውን የማድረግ ታሪካዊ ኃላፊነት አለባቸው። ልብ ያለው ልብ ይበል ጋዜጠኛ ሳዲቅ አህመድ።